ዛሬ በዓለም መነጋገሪያ ስለሆነችው መተንፈስም ሆነ መናገር ስለማትችለው አንዳንዶች ዝንጀሮ ይያሉ ስለሚያበሽቋት ስለ ዓለማችን ዝነኛው ሜካፕ አርቲስት የምንላችሁ አጭር ነገር አለን። አብራችሁን ቆዩ። ላይክ ሼር ኮሜንት በማድረግ እየተዝናኑ በተሰብ ይሁን። በምስሉ ላይ የምትታወት ወጣት ማሪ ማርኪዮራት ባላለች ውልደቷና እድገቷ በአሜሪካ ካሊፎርኒያ ሲሆን ያ 26 አመት ወጣት ነች። ማሪ ማር የተወለደችው ሳይስቲክ ሃይግሮማ ከተባለ የፊት እጢ ጋር በመሆኑ መልኳ በምስሉ ላይ የምትታወትን ቅርጽ ሊይዝ ይችላል። ከገጽቷም በተጨማሪ በዚሁ አብሯት በተወለደው ፊቷ ላይ በወጣው እጢ የተነሳ እንደሰው በአፏና በአፍንጫዋ መተንፈስ እንዳትችል አድርጓታል። በተጨማሪ ምግብ መመገብም ሆነ መናገርም አትችል። ማሪ ማር የምትተነፍሰው በጉሮሮዋ ላይ በህክምና በተከፈተላት ቀዳዳ ሲሆን የምትመገበውም ሆዷ ላይ በተገጠመላት ትቦ አማካኝነት። ከሰዎችም ጋር የምትግባባው በምልክት ቋንቋ። ላለፉት አመታት እጢውን ለማጥፋት ብዙ ቀዶ ጥገና ብታደርግም የተፈለገውን ያህል ውጤት ባለማምጣት የተበቀችውን ያክል ለውጥ ሳታመጣ ቀርታለች። ማሪ ማር ከልጅነቷ ጀምሮ ያዩዋት ሰዎች ሁሉ በፊቷ ቅርጽ የተነሳ ሲያበሽቋትና አንዳንዶች ዝንጀሮ እያሉ ሲያሸማቅቋት በማደጓ እንቅስቃሴዋን ገድባ ከቤት ብዙም ባለመውጣት ጊዜዋን አሳልፋለች። ማሪ ማር ስትናገር በዚህን ጊዜ ነበር ከራሴ ጋር ማውራት የጀመርኩት ትላለች። መስታወት ፊት ቆሜ ለራሴ ቆንጆ እንደሆንኩ መናገር ጀመርኩ። ራሴን ማበረታታትና ማጠንከር ጀመርኩ ትላለች። ከልጅነቷ ጀምሮ የሜካፕ ባለሙያ መሆን የምትፈልገው ወጣቷ ማሪ ማር ለራሷ ያላት ግምት በመቀየሩ የተነሳ ደፍራ የሜካፕ ችሎታዋን በምልክት ቋንቋ ለዓለም የምታሰራጭበትን የዩቲዩብ አካውንት ከፍታ ቪዲዮዎችን መጫን ጀመረች። ማሪ ማር ለራሷ ያላትን ግምት ብትቀይርም ከልጅነቷ ጀምሮ ያዩዋት ሰዎች ይሰድቧትና ያፌዙባት ስለነበር የጫነችው ቪዲዮ ተቀባይነት አይኖረውም ብላ አስባ የነበረ ሲሆን፣ ነገር ግን በሚያስገርምና ባልጠበቀችው ሁኔታ የጫነችው ቪዲዮ በሰዎች ዘንድ ተወዶላት በሚሊዮን የሚቆጠር ተመልካች አግኝታለች። ከቪዲዮም በኋላ ማሪ ማር ስትናገር ብዙ ሰዎች ቆንጆ እንደሆንኩና ስራዬን እንደወደዱልኝ ይነግሩኛል ትላለች። ዛሬ ላይ ማሪ ማር ዩቲዩብ ባመጣላት እውቅና የተነሳ በዓለም ላይ ዝነኛ ከሆኑ ሰዎች መካከል አንዷ ለመሆን የበቃች ሲሆን ብዙዎች ራስን አምኖ የመቀበል ተምሳሌት አድርገው ይወስዷታል። ይህ ቻናል አስገራሚና አስደናቂ እውነታዎችን ወደ እናንተ የምናቀርብበት ነው። ላይክ ሼር ኮሜንት በማድረግ እየተዝናኑ በተሰብ ይሁን።